አሜሪካ በዶላር ላይ ለመጀመሪያ ጊዜ የሴት ምስል ልታወጣ ነው። በመገበያያ ያገንዘቧ ዶላር ላይ የታዋቂ መሪዎቿን ምስል የምታወጣው አሜሪካ በታሪኳ ለመጀመሪያ ጊዜ የሴት ምስል ለማውጣት መወሰኗን ዘ ቴሌግራፍ ከትላንት በስቲያ ዘገበ። የአሜሪካ የገንዘብ ተቋም እንዳስታወቀው በአገሪቱ የ10 ዶላር ኖት ላይ የአንዲትን ታላቅ አሜሪካዊት ሴት ምስል ለማውጣት ውሳኔ ላይ የተደረሰ ቢሆንም በዶላሩ ላይ የምትወጣዋ ሴት ማናት የሚለው ግን ገና አልታወቀም። ከዚህ በፊት በአሜሪካ የ10 ዶላር ኖት ላይ የነበረው ምስል የአሌክሳንደር ሃሚልተን እንደነበር ያስታወሰው ዘገባው የአገሪቱ የትሬዥር ጸሐፊ ጃክ ሊው በጉዳዩ ላይ ከህዝብ ጋር ከመከሩና በድረገጽ አማካኝነት የሚሰጠውን ጥቆማ ከገመገሙ በኋላ በኖቱ ላይ ምስሏ የሚወጣላትን ሴት እንደሚመርጡ አስታውቋል። አዲሱ ዶላር ከአምስት ዓመታት በኋላ በሚከናወነውና የአገሪቱ ሴቶች የመምረጥ መብታቸውን የተጎናጸፉበትን 100ኛ ዓመት ለመዘከር በሚዘጋጅ ስነ ስርዓት ላይ ይፋ እንደሚሆንም ይጠበቃል። በአገሪቱ የመገበያያ ገንዘብ ላይ ምስሏ የሚወጣላትን ሴት በተመለከተ ዘገባው ባስቀመጠው ግምት ሴቶችን ከባርነት በማውጣት ታሪክ የሰራችው ሃሪት ቱብማን፣ የቀድሞ ፕሬዝዳንት ፍራንክሊን ሩዝቬልት ባለቤት ኤሊኖር ሩዝቬልት፣ የጥቁሮች መብት ተሟጋቿ ሮዛ ፓርክስ፣ ቼሮኬን ለ10 ዓመታት ያህል ያስተዳደሩት ዊልማ ማኒከርን ጠቅሷል።